ጎንደር ለሚመጡ እንግዶች ምቹ ሁኔታ የመፍጠር ስራ እየተሰራ ነው የጎንደር ከተማ አስተዳደር ባህር ዳር ታሳሱ 18 2016 ዓ ምት አሚኮ የጎንደር ከተማ አስተዳደር የ2016 ዓ ምት የጥምቀት በዓልን በድምቀት ለማክበር አገልግሎት ዘሎሳጭ ተቋማት ጋር የምክክር መድረክ አካሂዷል በምክክር መድረኩ የተገኘው የጎንደር ከተማ ምክትል ከንቲባ ወይዘሮ ደብሬ የኋላ እንደገለጹት ጥምቀትን በጎንደር ለማክበር የሚመጡ እንግዶችን የቆይታ ጊዜ የማራዘም ሁኔታ ምቹን ለመፍጠር በትኩረት መስራት ያስፈልጋል የአገልግሎት ሰጪ ተቋማት ለበአሉ ለሚመጡ እንግዶች ምቹና በተመጣጣኝ ዋጋ አገልግሎት መስጠት እንደሚገባቸው አሳስበዋል ለበዓሉ ለሚመጡ እንግዶች በረራ እጥረት እንዳይኖር ለሚመለከታቸው አካላት እንዲሰራ የገለጹት ምክትል ከንቲባዋ ከሃይማኖት አባቶች እና ከወጣቶች ጋር በመቀናጀት የአካባቢው ሰላም በትኩረት እየተሰራ መሆኑን ተናግረዋል። የኑሮ ውድነቱን ለማረጋጋት እንደሚሰራ እና ምርትን በሚደብቁ ነጋዴዎች ላይ ህጋዊ እርምጃ እንደሚወስድ ምክትል ከንቲባዋ ተናግረዋል ለተሳፈታፊዎቹ አከባበሩን አስመልክቶ የምስክር ሰነድ ያቀረቡት የጎንደር ከተማ ንግድ እና ገበያ ማዕከል መምሪያ ኃላፊ ቴድሮስ ጸጋዬ ለቱሪዝም አገልግሎት ሰጪ ተቋማት የድርሻቸውን መወጣት እንደሚገባቸው አሳስበዋል አገልግሎቱ ሰጪ ተቋማት በቅንጅት እንደሚሰራ እና የድጋፍ የክትትል ስራውን ተተናክሮ እንደሚቀጥል ኃላፊው ገልጸዋል የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ዮናስ ይትባረክ በዓሉን በድምቀት ለማክበር ኮሚቴ ተዋቅሮ በትኩረት እንድሰራ መሆኑን ገልጸዋል ጠር 5216 ዓ ም ጀምሮ እስከ ጠር 9216 ዓ ም ጥምቀትን በጎንደር የባህል ሳምንት የተለያዩ ዝግጅቶች እንድኖር ተናግረዋል እንግዶቹን በተገቢው መንገድ ማስተናገድ እንደሚገባ አቶ ዮናስ ተናግረዋል የትብቀት የጥምቀት በዓልን የሚከበር ታሪካዊ ዳራውን በመቀበል መንገድ መኮንን አቶ ዩናስ ገልጸዋል በዓሉን እያለ ምንም የጸጥታ ችግር ለማክበር የዝግጅት ስራዎችን እየተከናወነ መሆኑን እየተናገሩት ደግሞ የጎንደር ከተማ ፖሊስ መምሪያ ኃላፊ እራዳት ኮሚሽነር አየልኝ ታክሎ ናቸው በአሉን ያለምንም የጸጥታ ችግር ለማክበር የሁሉም ዜጋ ርብርብ አስፈላጊ መሆኑን ኮሚሽነሩ ጠቁመዋል አገልግሎት ሰጪ ተቋማት ተሳታፊዎች በበኩላቸው የጥምቀት በዓልን ለማክበር ለሚመጡ እንግዶች የመንገድ ትራንስፖርት አገልግሎት በተለያዩ አካባቢዎች ክፍት እንደሆኑ የማመልከች ስራ እንዲከናወን የበረራ እጥረት እንዳይኖር የበዓሉ ተሳታፊ ገደብ እንዳይሻሻል እና በይነመረብ ያልተለቀቀላቸው ሆቴሎች እንደለቀቀላቸው አስተያየታቸውን ሰጥተዋል ሲል የጎንደር ከተማ አስተዳደር ኮሚሽነር ዘግበዋል ማህበረሰቡ በአካባቢው የሚገኙ ፓርኮችን እና የማህበረሰብ ጥብቅ ደኖችን እንዲጠብቅ ጥር ቀረበ ባለፈው አመት ከተሰሩ ስራዎች ውስጥ በክልሉ የሚገኙ ፓርኮችና የማህበረሰብ ጥብቅ ደኖች ጥበቃ ልማት ይገኙበታል የአማራ ክልል አካባቢ ደን ጥበቃው ባለስልጣን ምትክትል ኃላፊ በልስቲ ፈጠነ እንዳሉት ባለስልጣን መስሪያ ቤቱ ባለፉት አመታት የአካባቢ ጥበቃ ደን ና የዱር እንሰሳት ልማት ጥበቃ ላይ ትኩረት አድርጉ ሲሰራ ቆይቷል ቦርና ሳይንት በፓርኮቹ ያለውን ቅልግ ቅልግጦሽ የደን ጭፍጨፋ ህገወጥ እርሻ ህገወጥ አደንና መሰል ችግሮችን ለመከላከል